ለወረራ የማይመቹ 10 የአፍሪካ ሀገራትን በደረጃ ሰላም ሰላም ውድ የሁሉዴይሊ ቤተሰቦች እንደምን ቆያችሁ ሰላምታችን በያላችሁበት ይድረስልን በዓለም ላይ ያሉ ሀገራዎች አንደኛውና ዋናው ዓላማቸው በመጀመሪያ የሀገራቸውን ዳር ድንበር ማስጠበቅ ሲሆን ሀገራቸውን የሚከላከሉና የሚጠብቁ ወታደሮችና ከባባድ የጦር መሳሪያዎችን ኒውክለርን ጨምሮ ማለት ነው ያዘጋጃሉ እነዚህ ሀገሮች ፈጽሞ ሊወረሩ የማይችሉ ናቸው ቢባልም ማጋነን አይሆንም ለምሳሌ ያክል ደግሞ በዓለም አቀፍ ደረጃ እንደ አሜሪካ ፈረንሳይ ሩሲያ ጃፓንና ካናዳን ማንሳት እንችላለን ወደ አህጉራችን አፍሪካ ስንመጣ ደግሞ እንደ ሃያላን ሀገራት ባይሆንም ጠንካራ የሆነ የጦር አቅምና ያለመሸነፍ ታሪክ ያላቸው ሀገራት አሉ በዚህም ዛሬ ለእናንተ ያስኩላችሁ በአፍሪካ ማለት ነው ለወረራ የማይመቹ 10 ሀገሮችን በደረጃ ሲሆን በተለይም ደግሞ ለወረራ የማይመቹበትን ምክንያቶችን የእያንዳንዳቸውን ሀገሮች የወታደራዊ አቅም በቅኝ ግዛት ያልተያዘችውን ሀገራችን ኢትዮጵያም ከነዚህ ውስጥ በስንተኛ ደረጃ ላይ እንደምትገኝና እነዚህ ሀገሮች የሚጠቀሟቸውን የጦር መሳሪያዎችን በተለይም ደግሞ ከዓለም አቀፍ የጦር አቅም መለኪያ መስፈርት ወይም ፓወር ኢንዴክስ አንጻር የምነግራችሁ ይሆናል። ውድ ተመልካቾቻችን ቪዲዮውን ላይክ እንዲሁም ለወዳጁ ሼር በማድረግ ያጋሩ። ለቻናላችን ደግሞ አዲስ ከሆናችሁ በየጊዜው አዳዲስ ቪዲዮዎቻችን እንዲደርሷችሁ ሰብስክራይብ በማድረግ የደወል ምልክቱን ይጫኑ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በአስረኛ ደረጃ ያዝንላችሁ ሊቢያ የሊቢያ ጦር ኃይሎቿ ወይም ወታደሮቿ ሀገራቸውን የሚከላከሉበት በአየር ኃይልና በባህር ኃይል ነው የሊቢያ ወታደሮች በንጉሰ ነገስት ኢንድሪስ ሊቢያን በሚያስተዳድሩበት ጊዜ ማለት ነው በዩናይትድ ኪንግደም እና በዩናይትድ ስቴትስ የመጀመሪያዎቹን ዋናውና ወታደሮቹን አሰልጥናቸዋል ኡመር ጋዳፊ በፈረንጆቹ አቆጣጠር በ1969 የወታደሮች ኃላፊ ሆነው ስልጣን ያዙበት ጊዜ የነበረ ሲሆን ሊቢያን በዛን ጊዜ ማለት ነው ከሶቪየት ዩኒየን ወታደሮቹን ተቀብለዋል ሊቢያ ለየት ያለችና ራሷን ከውጭ ጣላቶች የምትቆጣጠርበት ዘዴም ያላትና በጥሩ ጊዜ በሃያላን ሀገሮች ያሰለጠነቻቸው ወታደሮቿ ለዚህ ረድቷታል በዓለም አቀፍ ደረጃ ማለት ነው በ80ኛ ደረጃ ላይ የምትገኝ ሲሆን በአፍሪካ ደግሞ ለወረራ ከማይመቹት ሀገሮች በ10ኛ ደረጃ ላይ የምትገኝ ሀገር ናት የወታደራሎቿ አቅም በሊኪድ ወይም ፓወር ኢንዴክስ ማለት ነው 1.3696 ነው ሊቢያ ትንሽ የሚባል ባይሆንም ራሷን የሚጠብቃትን የወታደር ኃይሎች አሏት በገንዘብ ከፍያም የተሻለች ናት በቴክኖሎጂ በእነዚህ ነገሮች ጠንካራ ያላቆም ያላትና ራሷን ሰርገው ከሚገቡት ጣላቶች የምትጠብቅ ናት በ9ኛ ደረጃ ያዝንላችሁ ሱዳን የሱዳን የወታደሮቿ አቅም በሊኪድ ወይም ፓወር ኢንዴክስ 1.3017 ሲሆን የጦር መሳሪያዎቿን ማለት ነው ሀገሯን ለመከላከል ከሩሲያ ከቻይና ከሶቪየት ዩኒየን በማስመጣት ለወታደሮቿ ያዘጋጀችና ሀገራቸውን እንዲጠብቁ ትልቅ አስተዋጽኦ አድርጋለች በሱዳን በቀጠር ላይ ያሉ ወታደሮቿ 109300 ሲሆኑ ከ85000 በላይ የሚወስድ ደግሞ እንደ ተጠባባቂ ያስቀመጠች ናት አሁን ላይ ማለት ነው በ2021 ለወረራ ራሷን በመጠበቋ በዓለም አቀፍ ደረጃ በ76 ደረጃ የምትገኝ ሲሆን በአፍሪካ ደግሞ በ9ኛ ደረጃ ላይ ትገኛለች እነዚህ ብዙ ቁጥር ያላቸው ወታደሮቿ አደገኛ ሲሆኑ የሚጠቀሟቸው የጦር መሳሪያዎች ደግሞ ከባባዶችም ናቸው ሱዳን በአመት 4 ቢሊዮን ዶላር ለወታደሮቿ የአመት በጀትም አላት የሱዳን የባህር ኃይል የሱዳን አየር ኃይል የመሬት ኃይልና የሰለጠኑ ወታደራዊ ኃይሎች ያላት ሲሆን በእነዚህ አራት አይነቶች ራሷን የምትጠብቅና ለወረራ እንዳትመች ያደረጋት ነው ብዙ ዋናውና የጦር ሜዳዎች ላይ ሁሌ ዝግጁ ስትሆን የሱዳን ተከላካይ ኃይሎች ደግሞ ከሀገራቸውን ከውጭ ወራሪ የሚጠብቁና እየጠበቁ የሚገኙ ናቸው
በ8ኛ ደረጃ ያዝንላችሁ ኮንጎ። የኮንጎ የወታደሮቿ አቅም በልኬት ወይም ፓወር ኢንዴክስ ማለት ነው 1.1389 ነው። ከአፍሪካ በከፍተኛ ሁኔታ ለወረራ አስቸጋሪ የሆነች ሀገር ስትሆን በዓለም አቀፍ ደረጃ በ71 የምትገኝ ሲሆን በዚሁ በአፍሪካ ደግሞ በ8ኛ ደረጃ ላይ ትገኛለች። ኮንጎ በተፈጥሮ ሀብቷ የበለጸገች ኃይለኛና በብዙ ሺዎች የሚቆጠሩ ጠንካራ ወታደሮች ያሏትና ቀጥተኛ የሆነ ፖሊሲና እርምጃን መውሰድ የሚችሉ የሰረጠኑ ወታደሮች ያሏት ሀገር ናት። በኮንጎ በጦር መሳሪያዎች አጠቃቀም ፈጣን የሆኑ 159,000 በላይ ወታደሮች ያሏትና አመታዊ በጀታቸው ደግሞ ለወታደሮቿ ማለት ነው ከ94 ሚሊዮን ዶላር በላይ ለሚሆኑት በመሬት ላይ ለሚሰሩት ወታደሮቿ በአየር ኃይል በባህር ኃይል ለሚሰሩት በየአይነታቸው በማሰልጠን ኮንጎ የሚጠብቁና የሚከላከሉ ናቸው። በኮንጎ በከፍተኛ ሁኔታ በብዙ የሚቆጠሩ አደገኛ የሆኑ እና በራሳቸው መንቀሳቀስ የሚችሉ ከባባድ የጦር መሳሪያዎች ያሏት ሀገር ናት። የጦር መሳሪያዎቿ ራሷን መከላከልና ማጥቃትም የሚችሉ ናቸው። የባህር ኃይል ባቡሮችን የምትጠቀም ሲሆን በቀላሉ ለወረራ አመች ያልሆነች ሀገር እንድትሆንም አድርጓታል። በ7ኛ ደረጃ ያዝንላችሁ ሞሮኮ። የሞሮኮ ፓወር ኢንዴክስ ወይም የወታደራሎቿ አቅም በልኬት ማለት ነው 0.8408 ሲሆን ለወረራ ከማይመቹት ሀገሮች በዓለም አቀፍ ደረጃ በ57 የምትገኝ ሲሆን በአፍሪካ ደግሞ በ7ኛ ደረጃ ላይ ትገኛለች። የሞሮኮ የወታደራላዊ ኃይሎች ማለት ነው የአየር ኃይል፣ የሞሮኮ ሮያል ጀንደርሚንና የሮያል ጋርድ፣ የሞሮኮ የባህር ኃይል እና የሰው ኃይሎችን የያዘ ነው። የሞሮኮ የጦር ኃይሎች ማለት ነው በበረሃ ቦታዎች የሚዋጉ፣ በጸረ ሽብር ሲነሱ የሚያረጋጉና በሰላም ማስከበር ደረጃ ደግሞ ዋናውን የሚይዙም ናቸው። የሞሮኮ ወታደሮች ወይንም ደግሞ የሰው ኃይሎች ማለት ነው ብዙና በራሳቸው ኃይለኛ ሲሆኑ ሲሰለጥኑ ከባባድ ስራዎችን የሚሰሩና በተለያዩ ሀገሮች አመጾች ሲነሱ የሚያረጋጉ፣ በተለይም በበረሃ ቦታዎች ላይ የሚዋጉ፣ በሰላም ማስከበር ስራዎች ከአየር ኃይል ሰራተኞች ጋር ማብረው የሚሰሩ ናቸው። ሞሮኮ ራሷን ከወረራ እንዳትመች የሚያደርጓት ብዙ ምክንያቶችም አሉ። ወታደሮቿ ወይም ደግሞ የሰው ኃይሏ፣ የመሬት አቀማመጧ፣ የምትጠቀማቸው የጦር መሳሪያዎቿ ዋናኞቹ ናቸው። ለምሳሌ ሞሮኮ የባህር ኃይል፣ የሞሮኮ አየር ኃይል ዋናኞቹ ናቸው። 346,000 በላይ ፈጣን የሆኑ ወታደሮች ያሏት ሲሆን 150,000 የሚሆኑት ደግሞ እንደ ተጠባባቂነት የተቀመጡ ናቸው። የሞሮኮ የአየር ኃይል 291 የትራንስፖርት የመሰልጠኛ ጀቶችና ሄሊኮፕተሮች ያሏት ሲሆን የመሬት ወታደሮቿ የሚጠቀሙት ደግሞ 2720 የጦር ተሽከርካሪ መኪኖች፣ 72 ሚሳኤሎች አሏት። የባህር ኃይሉን ስናይ ደግሞ ከባባድና በራሳቸው መንቀሳቀስ የሚችሉ 148 አደገኛ መሳሪያዎችም አሏት። በ6ኛ ደረጃ ያዝንላችሁ አንጎላ። የአንጎላ የወታደራላዊ አቅም በልኬት ወይም ፓወር ኢንዴክስ ማለት ነው 0.8379 ሲሆን በዓለም አቀፍ ደረጃ በ56 የምትገኝ ሲሆን በአፍሪካ ደግሞ በ6ኛ ደረጃ ላይ ትገኛለች። የአንጎላ የጦር ኃይሎች በሶስት አይነት የተከፈሉ ናቸው። በመሬት ላይ የሚጠብቁትና የሚዋጉ ወታደሮች፣ የባህር ኃይሎችና የአየር ኃይሎች ናቸው። 120,000 የሚሆኑ ወታደሮችም አሏት። ለወታደሮቿ የሚሆኑ የጦር መሳሪያዎችን ከሶቪየት ዩኒየን ያስመጣች ሲሆን ለወታደሮቿ ቴክኒካዊ ስራዎች ደግሞ ከቻይና ያመጣች ናት። ከባባድ የጦር መሳሪያዎችና መድፎች፣ የጦር ሜዳ መሳሪያዎች፣ የባህር ኃይል መዋጊያዎችና መሳሪያዎች፣ መከላከልና ማጥቃት የሚችሉ የጦር መሳሪያዎችንም አስመጥታለች። የአንጎላ አመታዊ የወታደሮቿ በጀት ማለት ነው 7 ቢሊዮን ዶላር ያህል ነው። አንጎላ በተለይም ደግሞ ራሷን ከሌሎች ሀገሮች የምትጠብቅበትና
የምትከላከልበት ከሃያላን አጋሮች የጦር መሳሪያዎችን በማስመጣት ነው። ከሩሲያ፣ ከብራዚል፣ ከአሜሪካ በማስመጣት ክራሷን ከወረራ ተጠብቃለች። በአምስተኛ ደረጃ ያዝንላችሁ ናይጄሪያ። የናይጄሪያ የወታደራሎቿ አቅም በሌኪድ ወይም ፓወር ኢንዴክስ ማለት ነው 0.6482 ሲሆን በዓለም አቀፍ ደረጃ ለወረራ ከማይመቹ ታገሮች በ42ኛ ደረጃ የምትገኝ ሲሆን በአፍሪካ ደግሞ በአምስተኛ ደረጃ ላይ ትገኛለች። የናይጄሪያ ጦር በአንጻራዊ ሁኔታ ዘመናዊ የሆነና አሁንም በዘመኑ ደረጃውን የጠበቁ የጦር መሳሪያዎችን የምትጠቀም ሀገር ናት። የናይጄሪያ ወታደሮች፣ የናይጄሪያ አየር ኃይል፣ የናይጄሪያ የባህር ኃይሎች በዋናነት ከወረራ ራሷን የምትጠብቅበትና የምትከላከልባቸው መንገዶች ናቸው። አሁን ላይ ከ120,000 በላይ የሚሆኑ በቀጠር ላይ ያሉ ወታደሮች የሚያገለግሉ ሲሆን በተጠባባቂነት ደግሞ ከ89,000 በላይ ወታደሮቿን አዘጋጅታለች። ጄሪያ በወታደሮቿ ላይ ጠበቅ ያለ ፖሊስ ያላትና ሀገራቸውን እንዲጠብቁ ህጎችን እንዲያከብሩም አድርጋለች። ብዙ ለሀገሪቱ ከፍተኛ አስተዋጽኦ ያላቸውና ሀገሪቱን እንዲጠብቁ ያደረጉትም የሰው ኃይሎች ወይም ወታደሮች ናቸው። የናይጄሪያ የባህር ኃይል ደግሞ ዋና መቀመጫውን አቡጃ ላይ ያደረገና ሀገሪቱን ለወረራ የሚቆጣጠር አንዱ ነው። የአየር ኃይሏ ደግሞ አብዛኛውን የጦር መሳሪያዎችንና የተለያዩ ቴክኒካል ማቴሪያሎችን ከአሜሪካና ከሶቪየት ዩኒየን ታስመጣለች። ለአየር ኃይል ሰራተኞቿ ማለት ነው በኢትዮጵያ፣ በፓኪስታንና በካናዳም አሰልጥናለች። በአራተኛ ደረጃ ያዝንላችሁ ኢትዮጵያ። የኢትዮጵያ የወታደሮቿ አቅም በሌኪድ ወይም ፓወር ኢንዴክስ ማለት ነው 0.8581 ሲሆን ጠንካራ የወታደራዊ ኃይል ያላት ሀገር ናት። ለወረራ ከማይመቹ የአፍሪካ ሀገራት በአራተኛ ደረጃ የተቀመጠች ሲሆን በዓለም አቀፍ ደረጃ ማለት ነው በ60ኛ ላይ ትገኛለች። ኢትዮጵያ የወታደራዊ ኃይሎቿን በዘመናዊ ሁኔታ በማደራጀትና በማስታጠቅ እጅግ የሚያስደንቁ እርምጃዎችን የምትወስድ ሀገር ናት። የበለጠው ትኩረቷ የበረታው ደግሞ ብዙ ትጥቅ እና ሰራዊት ላይ ነው። ጦሩን በዘመናዊ አቋም የማደራጀቱ ስራ በሰው ኃይልም በመሳሪያም ላይ እያተኮረ ነው። ኢትዮጵያ ሀገራችን ማለት ነው ከአፍሪካ አህጉር ካሉት ሀገሮች በቅኝ ግዛት ያልተያዘች ሀገርም ናት። በተለይም ደግሞ በብዙ ጦርነቶች ያልተሸነፈች፣ ብዙ ድሎችን ያደረገች ሀገር ስትሆን ግን ደግሞ በአራተኛ ደረጃ የተቀመጠችው በጦር መሳሪያዎችና በወታደራሎቿ አቅም ልኬት ነው እንጂ ከሌሎች ሀገር የምታንስበት ነገር የለም። ኢትዮጵያ የጦር መሳሪያዎቿን ከአሜሪካ፣ ከእስራኤልና ከሩሲያ ታስመጣለች። 162,000 የቅጥር ወታደሮችም አሏት። አመታዊ በጀቷን ስናይ ደግሞ 1.2 ቢሊዮን ዶላር ነው። አሁን ባገኘነው መረጃ መሰረት ማለት ነው ለተጠባባቂ የተዘጋጀ እንደሌላት አውቀናል። ኢትዮጵያ በአየር ኃይል፣ በሰው ኃይል፣ በምድር ጦር፣ በሎጂስቲክ አሁን ላይ ደግሞ በባህር ኃይል በተፈጥሮ ነዳጅ በመጠቀሟ ነው በቀላሉ ለወረራ የማትመች ያደረጋት። ከምትጠቀማቸው የጦር መሳሪያዎች መካከል ደግሞ 8 ተዋጊ ሄሊኮፕተሮች፣ 20 የስልጠና አውሮፕላኖች፣ 400 ታንኮች፣ 114 የጦር መኪናዎች፣ 67 በራሳቸው የሚንቀሳቀሱ ከባባድ መሳሪያዎች፣ 650 ተጎታች ከባባድ መሳሪያዎች፣ 183 ማምጠቂያ ሮኬቶች። እነዚህን በመጠቀምና ኢትዮጵያ በራሷ ወደብና የባህር በር የሌላት በመሆኗ በቀላሉ ለወረራ የማትመች አድርጓታል። በሶስተኛ ደረጃ ያዝንላችሁ ደቡብ አፍሪካ። የወታደሮቿ አቅም በሌኪድ ወይም ፓወር ኢንዴክስ 0.4985 ሲሆን ወታደሮቿ የተደበላለቁና የተወሳሰቡ ስራዎችን የሚሰሩ ናቸው። የደቡብ አፍሪካ የጦር ኃይሎች ሌሎች የአፍሪካ ሀገሮች የሌላቸው ከባባድ ትጥቆች በተደራጁና በዘመናዊ መንገዶች የሚጠቀሙ ናቸው።
ደቡብ አፍሪካ ከዓለም አቀፍ ደረጃ በ29 የምትገኝ ሲሆን ከአፍሪካ ደግሞ በ3ኛ ደረጃ ላይ ተቀምጣለች። የምትጠቀማቸው ፈጣን ሆኑ ወታደሮቿ ማለት ነው 66000 በላይ ሲሆኑ እንደ ተጠባባቂ ደግሞ 15000 የሚሆኑ ወታደሮች አሏት። ደቡብ አፍሪካ ሀገሯን ዳር ድንበር ለማስጠበቅና ራሷን ለመከላከል ከደቡብ አፍሪካ አየር ኃይል የባህር ኃይልና የራሷ ብቁ የሆኑ ወታደሮቿን ትጠቀማለች። በአየር ኃይል ማለት ነው 17 ተከላካይ አውሮፕላኖች፣ 23 የትራንስፖርት አውሮፕላኖች፣ 67 የመሰልጠኛ አውሮፕላኖች፣ 92 ሄሊኮፕተር፣ 12 ተከላካይ ሄሊኮፕተሮች ትጠቀማለች። የመሬት ኃይሏን ስናይ ደግሞ 195 ታንኮች፣ 2500 የወታደሮች ተንቀሳቃሽ መኪኖች፣ 50 ሮኬት ፕሮጀክቶች ያላትና ሌሎችም ከባባድ የጦር መሳሪያዎችን ትጠቀማለች። የባህር ኃይሉ ደግሞ ከ 41 በላይ የሚሆኑ የሚዋጉና የሚከላከሉ የጦር መሳሪያዎችም አሏት። በሁለተኛ ደረጃ ያዝንላችሁ አልጄሪያ። የወታደሮቿ አቅም በልኬት ወይም ፓወር ኢንዴክስ ስናይ ደግሞ 0.4659 ሲሆን ወታደሮቿ ጠንካራና ግዙፎችም ናቸው። አልጄሪያ የራሷ የሆነ የነዳጅ ዘይት ያላት ሀገር ከመሆኗም በላይ ወታደሮቿ የተለያዩ ዓለም አቀፋዊ ግጭቶች ላይ በሰላም ማስከበር የሰሩ ናቸው። በዓለም አቀፍ ደረጃ ራሷን ከሌሎች ጦርነቶችና ሌሎች ጸቦች ራሷን በመጠበቅ በ28ኛ ደረጃ የተቀመጠች ሲሆን በአፍሪካ ደግሞ በ2ኛ ደረጃ ላይ ተቀምጣለች። አልጄሪያ ትልቅ የወታደራዊ አደረጃጀት ያላት ሲሆን ወታደሮቿ ሀገሪቷን በውስጥ ያሉትን በጥንቃቄ የሚጠብቁና በውጭ ያሉትን ደግሞ እያስፈራሩ ሀገራቸውን የሚጠብቁ ናቸው። ወታደሮቿ ማለት ነው የመሬት ኃይሎች የአልጄሪያ የአየር ኃይልና የአልጄሪያ የመከላከያ ኃይልን ያጠቃልላል። በአንደኛ ደረጃ ያዝነላችሁ ግብጽ። ግብጽ በዓለም አቀፍ ደረጃ በ9ኛ የተቀመጠች ሲሆን በአፍሪካ ደግሞ በ1ኛ ደረጃ የተቀመጠች ሀገር ናት። ምን ጊዜም በጥንካሬያቸው የማይደክሙ ወታደሮችም አሏት። የወታደሮቹ አቅም በልኬት ወይም ፓወር ኢንዴክስ ማለት ነው 0.1872 የሚያክል ነው። የግብጽ ወታደራዊ ኃይሎቿ ኃይለኛ የሆኑና በብቃታቸው የማይቀየሩ ወታደሮችም አሏት። ግብጽ የተለያዩ የጦር መሳሪያዎችን ከአሜሪካ፣ ከሩሲያ፣ ከጃፓንና ከሌሎች ሀያላን ሀገሮች በማስመጣት ከአፍሪካ አህጉር ማለት ነው ለወረራ የማትመች አንደኛዋ ሀገር አድርጓታል። የምትጠቀማቸው የጦር መሳሪያዎች በተለይም ደግሞ በሙሉ የሀያላን ሀገሮችን ነው። በአፍሪካ እጅግ ሀያልና አንደኛው የሚባለው የግብጽ ጦር ነው። ግብጽ በአጠቃላይ ያላት የወታደር ብዛት ማለት ነው 92000 በላይ ሲሆን 11700 ከባባድ የጦር ተሽከርካሪ መኪናዎች፣ 70000 የሎጂስቲክ ተሽከርካሪ መኪናዎች፣ 1000 የአየር ኃይሎች፣ 294 ሄሊኮፕተሮች፣ 4295 ታንኮች አሏት። በአጠቃላይ ማለት ነው ለወታደሮቿ አመታዊ በጀት ደግሞ 11 ቢሊዮን ዶላር ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በኮሜንት አድርሱን። በቀጣይ ለናንተ የሚያስገርሙና የሚያስናኑ ለናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ እንዲሁም ለወዳጆቻችሁ ሼር በማድረግ ያጋሩ። እናመሰግናለን።